ሰላም አህመድ ይባላለሁኝ። ዛሬም የተወሰኑ ኤግዛምፕሎችን እንሰራለን። የመጀመሪያው ጥያቄያችን ምንድነው የሚለው ቬክተርስ a and b makes an angle theta is equal to pi over 6 ነው የሚለው። እንግዲህ ቬክተር a እና ቬክተር b መካከላቸው ያለው አንግል pi over 6 ወይንም 30 ዲግሪ እንደሆነ ተነግሮናል። እንደዚሁም ደግሞ ከዛ በተጨማሪ ደግሞ ማግኒቲዩድ ኦፍ a is equal to the positive square root of 3 ነው የተሰጠን። እንደዚሁም ደግሞ ምንድነው ማግኒቲዩድ ኦፍ b ማለት እንደዚሁ 1 ተሰጥቶናል ማለት ነው። ማግኒቲዩድ ኦፍ b 1 ተሰጥቶናል። ዘን ፈልጉ የተባልነው ምንድነው a ምንድን ይለናል? ማግኒቲዩድ ኦፍ ቬክተር a ፕላስ ቬክተር b ነው ፈልጉ የተባልነው። b ደግሞ ፈልጉ የተባልነው ምንድነው? ዘ ማግኒቲዩድ ኦፍ ቬክተር a ማይነስ ቬክተር b ነው ፈልጉ የተባልነው ማለት ነው። ስለዚህ ምንድነው የምናደርገው አሁን ማግኒቲዩድ ኦፍ የመጀመሪያው ማለት ነው ማግኒቲዩድ ኦፍ a ፕላስ b ወይንም a እና b ሲደመሩ ማግኒቲዩዳቸው ስንት ነው የሚሆነው የሚለውን ነገር ነው የሚለን። ስለዚህ ከዚህ ቀደም አውርተናል። ማግኒቲዩድ ኦፍ a ማለት is equals to the positive square root of a square የሚል ፎርሙላ በተወሰነ መልኩ አይተን ነበር። ስለዚህ ወደዛው እንሂድ ማለት ነው። ምንድነው we know that ይለናል። we know that the magnitude of a plus b is equals to the positive square root of a plus b is whole square ነው። ከዚህ ቀደም ተነጋግረናል። ማግኒቲዩድ ኦፍ ለምሳሌ a plus b የሚለውን u ብትሉት ማለት ነው። ያ ማለት u is equals to a plus b በሚለው መተካት ማለት ነው። then is equals to the positive square root of what u square ማለት ነው። ስለዚህ ይሄንን ከዚህ ቀደም ስለተነጋገር በቀጥታውን እዚህ ላይ ምንድነው የምናደርገው ማግኒቲዩድ ኦፍ a plus b ማለት the positive square root of a plus b the whole square ነው። ስለዚህ የምናደርገው ማለት ነው ይሄንኛውን የመተንተን ስራ ማለት ነው። a plus b the whole square ማለት ምን ማለት ነው ስንል a plus b times a plus b ማለት ነው በብራኬት ላይ ማለት ነው። ስለዚህ ልክ ስናባዛው ይመጣልን ቫልዩ ምንድነው ከዚህ ቀደም ይሄ ያው ማይነር ነገር ስለሆነ a square plus b square plus twice of ab የሚል እናገኛለን ማለት ነው። ስለዚህ magnitude of a plus b ማለት is equal to the positive square root of a square plus b square twice of plus twice of a ዶት b ማለት ነው። ይሄ a b የተባለው ዶት አለበት በነገራችን ላይ። ምክንያቱም ምን መሰላችሁ the positive square root of a plus b the whole square ማለት the square root of a square plus b square plus twice of a ዶት b ማለት ነው። ምክንያቱም ይሄ a plus b the whole square ማለት a square plus b square plus twice of a times b ማለት ነው። ከዛ በኋላ ምንድነው የምናደርገው twice of a dot b ማለት a dot b ማለት ምን ማለት ነው ስንባል ምክንያቱም እዚህ ላይ የተሰጠን ቬክተር a እና ቬክተር b ራሱ ቬክተሩ አልተሰጠንም። ስለዚህ ማግኒቲዩዱ ብቻ ነው የተሰጠን። ስለዚህ a dot b በማግኒቲዩድ እንዴት ይሰራል የሚለው ነገር ስንመለከት ደግሞ a dot b is equal to magnitude of a times magnitude of b times cos theta የሚል ፎርሙላ እናውቃለን። ስለዚህ ሳብስቲቲዩት የማድረግ ስራ የመተካካት ስራ እንስራ። a square plus b square plus twice of magnitude of a times magnitude of b times cos theta አለ ማለት ነው። ያ ማለት a dot b በሚለው ቦታ ማን ይተካ ነው magnitude of a magnitude of b cos theta የሚለው ማለት ነው። ምክንያቱም a dot b ማለት magnitude of a times magnitude of b times cos theta ስለሆነ ማለት ነው። ከዛ በኋላ ነገሮች አለቁ ማለት ነው። እዚህ ላይ magnitude of a ተሰጥቶናል፣ magnitude of b ተሰጥቶናል፣ cos theta እንደዚሁ cos pi over 6 ደግሞ ማለት root 3 over 2 ማለት ነው። ስለዚህ ዳይሬክት የመተካካት ስራ ነው የምንሰራው ማለት ነው። በተጨማሪ ደግሞ a square ማለት magnitude of a square ጋራ ተመሳሳይ ነው ብለን ከዚህ ቀደም ስለተነጋገርን ዳይሬክት የመተካካት ስራ ነው የምንሰራው ማለት ነው። ዘን ምን እናደርጋለን the magnitude of a is the positive square root of 3 the whole square and plus 1 square ምክንያቱም የb magnitude of b 1 ስለሆነ ማለት ነው። ፕላስ አለና twice of magnitude of a times magnitude of b times cos theta። ይሄ cos theta ማለት የcos pi over 6 value ወይንም የcos 30 ዲግሪ root 3 over 2 ስለሆነ ማለት ነው። ምክንያቱም ይሄው እዚህ ላይ ምክንያቱም እንደጻፍ ነው ማለት ነው። cos pi over 6 ማለት root 3 over 2 ነው። a square ማለት እንደዚሁ magnitude of a the whole square ማለት ነው። b square ማለት በተመሳሳይ ሁኔታ magnitude of b the whole square ማለት ነው። ምንም አዲስ ነገር የለውም ማለት ነው። ከዛ በኋላ ምንድነው የምናደርገው root the positive square root of 3 the whole square ሲሆን 3 ይሆናል። ይሄ 1 square ማለት 1 ነው። እዚህ ላይ ምንድነው የምናደርገው ይሄኛው ሁለት ችኛቱ ሁለት በዚህኛቱ ሁለት ትጣፋለች ማለት ነው። ዘን root 3 times 1 ማለት root 3 ማለት ነው። times root 3 ስናደርገው 3 ይሆናል ማለት ነው። ስለዚህ እንጻፈው 3 plus 1 plus 3 ይሆናል ማለት ነው። ዘን the positive square root of 7 ይሆናል ማለት ነው። ስለዚህ the magnitude of a plus b የሚለው ምንድነው ቫልዩአችን ስንት ነው የሚሆነው root the positive square root of 7 ይሆናል ማለት ነው። ስለዚህ መልሳችንን root 7 ብለን እንገልጻለን ማለት ነው። ቀጣዩ ስራ ምንድነው የቢን ዋጋ እንዴት እንፈልጋለን ስንል ተመሳሳይ ስቴፕ ነው የምንከተለው። አሁንም ተመሳሳይ ስቴፕ ነው። ነገር ግን እዚህ ላይ the magnitude of a
ማይነስ ቢ እንላለን እዚ ላይም ዘ ፖዚቲቭ ስኩዌር ሩት ኦፍ እንልና a ማይነስ ቢ ዘ ሆል ስኩዌር እናደርጋለን ማለት ነው። እስኪ እንጻፈው we know that ይለናል አሁንም magnitude of a minus magnitude of b I mean magnitude of a minus b ማለት is equal to the positive square root of a minus b the whole square ማለት ነው። ከዛ በኋላ ይሄን የመተንተን ስራ ነው። ይሄ ሲተነተን ደግሞ a square plus b square minus twice of a dot b ማለት እንደሆነ ተነጋግረናል እናውቀዋለን ከዚህ ቀደም then twice of a dot b ያልን ማለት ነው። ይሄው የመተካካት ስራ ሰራን ምክንያቱም the positive square root of a minus b the whole square ማለት the positive square root of a square plus b square minus twice of a dot b ማለት ነው። ከዛ በኋላ ምን ማድረግ ነው a dot b ማለት ከዚህ ቀደም እንደተነጋገር ነው magnitude of a times magnitude of b times cos theta ማለት ነው። ስለዚህ መተካካት ስራ እንስራ ማለት ነው። አሁን ተካካን እዚህ ላይ ስንተካካ አሁን ምንድነው magnitude of a ተሰጥቷል magnitude of b ተሰጥቷል እዚህ ላይ magnitude of a magnitude of b እንተካለን cos theta ማለት ደግሞ cos pi over 6 እንተካለን ማለት ነው። ዘን የሚመጣልን ቫልዩ ይሄው the positive square root of 3 the whole square and plus 1 square and minus twice of the positive square root of 3 times 1 and root 3 over 12 ማለት ነው። በተመሳሳይ ሁኔታ ይሄኛው በዚህኛው ይጣፋል ማለት ነው። ይሄኛው 3 ይሆናል 3 plus 1 ይሆናል ማለት ነው። እዚህ ላይ እንደም 3 plus 1 then root 3 times 1 ማለት root 3 ነው times root 3 ስናደርገው ማን ይመጣልና ራሱ 3 ይመጣልናል ማለት ነው። then 3 በ3 ይጣፋል ማለት ነው። then ቫልዩአችን 1 ይመጣል ማለት ስለዚህ magnitude of a minus b ማለት ቫልዩአችን ስንት ነው ማለት ነው 1 ማለት ነው። ስለዚህ መልሳችን 1 ይሆናል ማለት ነው። ይሄንን በዚህ ጨረስን ማለት ነው። አሁን ወደ ቀጣዩ ኤግዛምፕል እንሻገራለን ማለት ነው። እዚህ ሁለተኛ ኤግዛምፕላችን ምንድነው የሚለን ሌት ይለናል። እዚህ ላይ አሁን ሌት magnitude of a is equal to 30 ተሰጥቶናል magnitude of b ደግሞ 19 ተሰጥቶናል ዘን ከዚህ በተጨማሪ ደግሞ magnitude of a plus b ማለት 24 ተሰጥቶናል ዘን ካልኩሌት አድርጉ የተባለው ምንድነው a dot b ፈልጉ ነው የተባለው a dot b ስንት ነው የተባለው። ስለዚህ አሁን b ደግሞ ምን ይለናል magnitude of a minus b ስንት ነው c ደግሞ ምንድነው የሚለን the magnitude of 3a plus 4b የሚለን ፈልጉ ነው የሚለን ማለት ነው። አሁን እዚህ ላይ መነሻ የምናደርገው የማንን እንትን ነው የማንን ኢኩዌሽን ነው ወይንም የተሰጠን ቫልዩ ነው magnitude of a plus b is equals to 24 የሚለው ማለት ነው። ከዚህ ቀደም ተነጋግረናል magnitude of a plus b ማለት ነው the positive square root of a plus b the whole square ማለት ነው ብለናል። ስለዚህ እንጀምር ስራችን first find ይለናል the cosine value of the angle between the vector a and b ነው የሚለን። እንግዲህ በa እና በb መካከል ያለውን አንግል ኮስ ቴታን እንፈልጋለን ማለት ኮዝ ቫልዩ ነው ማለት ነው። አንግሉን አይደለም እንፈልግ ኮስ ቴታን ማለት ነው። ስለዚህ ኮስ ቴታን እንዴት እንፈልጋለን ስንል በዚህ ቫልዩ ተጠቅመን ይሄን በመጠቀም ማለት ነው። ያ ማለት magnitude of a plus magnitude of a plus b is equals to 24 የሚለውን ስንተነትነው ምን ይመጣልናል magnitude of a plus b the whole square እናደርገው ይሄን ስኩዌር ማድረግ ማለት ነው። እዚህ ላይ መተን ስኩዌር አደረግን እዚህ መተን ስኩዌር እናደርጋለን ማለት ነው። ዘን ይሄ ማለት ነው a square plus b square plus twice of a ታይምስ b ማለት ነው። ስኩዌሩ ባይኖር ኖሮ እዚህ ላይ ስኩዌር ሩት ኦፍ ቢኖር ነበር ማለት ነው። ስለዚህ ምንም አዲስ ነገር የለውም ማለት ነው። እሺ ቀጣይ ስራችን የሚሆነው ምንድነው twice of a dot b ማለት ነው። ስለዚህ a dot b በማን መተካት ነው magnitude of a times magnitude of b cos theta በሚለው መተካት ማለት ነው። ምክንያቱም እኛ cos theta ስለሆነ የምንፈልገው ማለት ነው። ከዛ በኋላ የመተካካት ስራ ነው የምንሰራው ማለት ነው። ዘን እዚህ ላይ የመተካካት ስራ ሰራን ማን a dot b ማለት magnitude of a times magnitude of b times cos theta ማለት ስለሆነ ማለት ነው። ሲንስ ይላል a dot b is equal to magnitude of a times magnitude of b times cos theta ነው ይለናል። ከዛ በኋላ ምንድነው የምናደርገው ሽፍት የማድረግ ስራ ማለት ነው። እንግዲህ cos theta አይደለም የምንፈልገው cos theta ለመፈለግ እንግዲህ ከዚህ ይችኛቱን a square የሚለውን ወደዚህ በኩል ሽፍት ማድረግ b square የሚለውን ወደዚህ ሽፍት ማድረግ ዘን ሽፍት ካደረግን በኋላ ምን ለማን ማካፈል 2 times magnitude of a magnitude of b ለሁሉም ማካፈል ማለት ነው ዝመተን ማለት ነው። ስለዚህ እንቀጥል። አሁን ምን እናደርግነው a square እና b square ወደዚህ በኩል ነው የቀነስነው ማለት ነው። ያ ማለት የመቀናነስ ስራ ነው የሰራው ምንም አዲስ ነገር የለውም ማለት ነው። ከዛ በኋላ ማን ይቀረናል twice of magnitude of a times magnitude of b cos theta ይመጣል። እኛ ግን የምንፈልገው ማንን ነው cos theta ስለሆነ ምንድነው የምናደርገው ከዛ በኋላ div over እናደርግና twice of magnitude of a times magnitude of b ዝመተን over እናደርግና magnitude of a times magnitude of b times 2 እናደርጋለን ወይንም twice of magnitude of a times magnitude of b ማለት ነው። ይሄው እዚህ ላይ እንዲያደርግነው ማለት ነው። ከዛ በኋላ ኮስቴታን እዚህ ላይ እንዲያገኘ ነው ማለት ነው። ዘን ኮስቴታ ከዛ በኋላ ምንድነው የምናደርገው ኮስቴታ
እንግዲህ ማግኒቱድ ኦፍ ኤ ፕላስ ቢ ዘ ሆል ስኩዌር ተሰጥቶናል። ይሄው 24 ስኩዌር እናደርጋለን ማለት ነው። ምክንያቱም ስኩዌር ነው የተባልነው ማይነስ እናደርጋለን። ኤ ስኩዌር ምን ማለት ነው ስንል ማግኒቱድ ኦፍ ኤ 13 ስለተሰጠን ይሄው የመተካካት ስራ ሰራን ማለት ነው። እዚህ ላይ መተን twice of a times magnitude of a times magnitude of b ማለት ይሄው 2 ሲባዛ በ13 ሲባዛ በ19 13 እና 19 ማግኒቱድ ኦፍ ኤ እና ማግኒቱድ ኦፍ ቢ የተሰጡን ቫልዩዎች ስለሆኑ ማለት ነው። ከዛ በኋላ ይሄን በሙሉ ካልኩሌት ስናደርገው የላይኛውን ለአሉ ማለት ነው 46 ይመጣልናል። የታችኛው ደግሞ 494 ይመጣልናል ታህቱ ማለት ነው። ዘን በሁለት ስናጣፋው 247ኛ ይመጣልናል ማለት ነው። ይሄ እንግዲህ ኮዝ ቴታ ቫልያችን ነው ማለት ነው። ኮዝ ቴታ ቫልዩዋችን ነው። ከዛ በኋላ ምንድነው የምናደርገው የኤል ለመፈለግ ኤ ዶት ቢ ማለት ነው ስንል ማግኒቱድ ኦፍ ኤ ታይምስ ማግኒቱድ ኦፍ ቢ ኮዝ ቴታ ማለት ነው። ዘን ኮዝ ቴታን ካገኘን በኋላ ነገሩ ቀለለልን ማለት ነው። ምክንያቱም ማግኒቱድ ኦፍ ኤ እና ማግኒቱድ ኦፍ ቢ ከዚህ ቀደም ተሰጥተውናል 19 እና 13 ማለት ነው። ከዛ የመተካካት ስራ ስንሰራ ኮዝ ቴታ 23 247ኛ ስናደርገው 23 ቫልዩ ይመጣልናል ማለት ነው። 23 ይሄ 247 ይመጣል። ይሄን በዛ አጣፉት ዘን 23 ይመጣልናል ማለት። ስለዚህ ኤ ዶት ቢ ኢኳልስ ቱ 23 አር አወር አንሰርስ ማለት ነው። ስለዚህ ለኤ 23 ብለን እንጠራለን ማለት ነው። ቀጣዩ ስራችን ምንድነው? ዘ ማግኒቱድ ኦፍ ኤ ማይነስ ቢ ማለት ይሄን በተመሳሳይ ሁኔታ ከዚህ ቀደም ተነጋግረናል። ኤ ስኩዌር ፕላስ ቢ ስኩዌር ማይነስ ትዋይስ ኦፍ ማግኒቱድ ኦፍ ኤ ማግኒቱድ ኦፍ ቢ ኮስ ቴታ ማለት ነው። ይሄን ከዚህ ቀደም ስለተነጋገርንበት ማለት ነው። ከዚህ ቀደም መጀመሪያው ኤግዛምፕል ላይ ከዛ በኋላ በቀጥታ ምንድነው ኮስ ቴታን ስላገኘ ዳይሬክት ሳብስቲቱት እናደርግና ይሄ ስንት ይመጣልናል? 22 ይመጣልናል መልሳችን ማለት ነው። የቢንም በዚህ እንጨርሳለን ማለት ነው። ምክንያቱም ከዚህ ቀደም ማግኒቱድ ኦፍ ኤ እና ማግኒቱድ ኦፍ ኤ ማይነስ ቢ ማለት ከዚህ ጋር እኩል ነው ብለን ስለተነጋገርን ማለት ነው። ምንም አዲስ ነገር የለውም። ከዛ በኋላ ይሄው ኮስቴታና ማግኒቱድ ኦፍ ኤ እና ማግኒቱድ ኦፍ ቢ ይሄው ተሰጥቶናል እዚህ ላይ ማለት ነው። ዘን ነገራችንን በዚህ ጨረስ ማለት ነው። የቢን ቀጣዩ ስራችን ምንድነው የሚሆነው? ቀጣይ ስራችን ምንድነው የሚሆነው? ሲል ለመፈለግ ማለት ነው። ማግኒቱድ ኦፍ 3a + 4b የሚለው ማለት ነው። ማግኒቱድ ኦፍ 3a + 4b ማለት ነው የሚለው ስንመለከት ምንድነው ዘ ፖዚቲቭ ስኩዌር ሩት ኦፍ 3a + 4b ዘ ሆል ስኩዌር ማለት ነው። ከዛ በኋላ ምን ማድረግ ነው? 3a + 4b ዘ ሆል ስኩዌርን የመተንተን ስራ ነው የምንሰራው ማለት ነው። ስለዚህ እንተንተነው እስቲ ይሄ ሲተነተን ምን ይመጣል? 3a ዘ ሆል ስኩዌር + 4b ዘ ሆል ስኩዌር + twice of 3a times 4b ይሆናል ማለት ነው። ዘን እዚህ ላይ ስንተነተነው ምን ይመጣልናል? 3a ዘ ሆል ስኩዌር ማለት 9a ስኩዌር ማለት ነው + 16b ስኩዌር ማለት ነው + twice of 3 times 4 times ab ማለት ነው a ዶት b ማለት ነው። ስለዚህ በቀጥታ ምን ማለት ነው? ከዛ በኋላ ይሄን እንደገና 2 ሲባዛ በ3 ማለት 6 ነው ሲባዛ በ4 ማለት እንደዚሁ 24 ይመጣልናል ማለት ነው። ከዛ በኋላ ይሄው የመተካካት ስራን የሰራ ነው። ምንም አዲስ ነገር የለውም ማለት ነው። እዚህ ላይ ኤ ዶት ቢ ማለት ደግሞ እንደዚሁ ምን ማለት ነው? ማግኒቱድ ኦፍ ኤ ታይምስ ማግኒቱድ ኦፍ ቢ ታይምስ ኮስ ቴታ ማለት ነው ብለናል። ዘን ኮስ ቴታንም ከዚህ ቀደም አግኝተነዋል 247ኛ ማለት ነው። ከዛ በኋላ ምን ማድረግ ነው? የመተካካት ስራ ነው የምንሰራው ማለት ነው። እንግዲህ 9 ታይምስ 169 ይመጣል። 13 ስኩዌር አድርጉት። ምንም አዲስ ነገር የለውም። ከዛ ፕላስ እናደርግና 16 ሲባዛ 361 የመጣው ደግሞ 19 ስኩዌር ስታደርጉት ማለት ነው። ፕላስ እናደርግና twice of 3 times 4 times 13 times 90 ማለት ነው። ምክንያቱም ማግኒቱድ ኦፍ ኤ እና ማግኒቱድ ኦፍ ቢ ተሰጥቶናል 13 እና 19 ማለት ነው። እዚህ ላይ እና እዚህ ላይ እንደተሰጠ ማለት ነው። ከዛ በኋላ ታይምስ እናደርግና የኮዝ ቫልዩ ደግሞ 23 247ኛ ነው ይመጣልን እዚህ ላይ እንደምናየው ማለት ነው። ከዛ በኋላ ምንድነው የምናደርገው? ይሄን ሁላ ካልኩሌት እናደርገዋለን ማለት ነው። ይሄ ቫልዩ 9 ሲባዛ በ169 ማለት 1521 ማለት ነው። ፕላስ እናደርግና ይሄን ስታባዙት ደግሞ ይመጣላችሁ 5776 ይመጣላችኋል። ይሄን በሙሉ ስታባዙት ደግሞ ይመጣላችሁ 552 ይሆናል ማለት። ስለዚህ እንደምራችሁ እስቲ ሶስቶቹ ሲደመሩ 7849 ይመጣል። አፕሮክሲሜትሊ ዘ ስኩዌር ሩት ኦፍ ማለት ነው ዘ ስኩዌር ሩት ኦፍ 7849 ማለት አፕሮክሲሜትሊ 88.6 ይመጣልናል ማለት ነው። 88.6 ዩኒት ማለት ነው። የፈለገው ዩኒት ሊሆን ይችላል። እዚህ ላይ ዩኒት ስላልተሰጠን ማለት ነው። ዘን የሲ ቫልዩ ያ ማለት ማግኒቱድ ኦፍ 3a + 4b ማለት 88.6 ይሆናል ማለት ነው። ስለዚህ ኤግዛምፕላችን ሶስቶቹንም ኤግዛምፕሎች በቀላሉ እንደዚህ አድርገን መስራት እንችላለን ማለት ነው። ለዛሬ እዚህ ላይ ጨረስን። ላይክ ሼር ሰብስክራይብ ማድረጋችሁ እንዳይለየን፣ ኮሜንታችሁን ጻፉልን። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።